ባለፈው ሳምንት ሮብ የነበራችሁ ስንቶቻችሁ ናችሁ? ነባዬ ስለመስማት ያስተማረን ነገር በጣም ልዩ ነው አይደል? እግዚአብሔር ይመስገን። አንድ ሰው ሲሰማ ዝም ብሎ ሲሰማ ሳይሆን በልቡ ሳን የሚሰማው ሰው የሰማነው ነገር ለህይወታችን ምን አይነት አስፈላጊና እንዴት መስማት እንዳለብን ደግሞ እንዴት መስማት እንደሌለብን ተምረናል። ዛሬ መጽሐፍ ቅዱስ ሲናገር ስለ ሰው ሰው በልቡ እንዳሰበ ልክ እንደዚያው ነው ወይም ደግሞ ስለ ልብ እርግጠኝነት አንዳንድ ፕራክቲካል የሆኑ ነገሮችን እንማራለን። በልባችን ያለው ነገር በልባችን እርግጠኛ የሆነው ነገር የምንራመደው የምንሄደው ወይም ደግሞ ቀሪ ዘመናችን የምናሳልፈው ሁሉ ነገር የምናደርገው በልባችን እርግጠኛ በሆነበት ነገር ላይ የምናደርገው ነገር ሁሉ ፍሬ አለው። ግን በልባችን እርግጠኛ ሆነን ያደረግነው ነገር ፍሬው አንዳንድ ጊዜ መራራ ሊሆን ይችላል፣ አንዳንድ ጊዜ ጣፋጭ ሊሆን ይችላል። ስለዚህ መጽሐፍ ቅዱስ ሲናገር ሰው መጀመሪያ መቀየር ያለበት ውጪውን ወይም ፍሬውን ስለ ፍሬው ከመጣላቱ በፊት መቀየር ያለበት ውስጡን ነው ወይም ግንዱን ነው ይላል መጽሐፍ ቅዱስ። ግንዱ ከተቀየረ ፍሬው ደግሞ ይቀየራል። ስለዚህ ብዙ ጊዜ እኛ ደግሞ የምንታገለው ፍሬውን ለመቀየር ነው አይደል? በቃ ጸሎታችን ሁሉ ነገር ላይ ፎከሳችን ፍሬው ላይ ነው። እግዚአብሔር ግን ስለ ፍሬው አትጨነቁ ብሏል። መጨነቅ ካለባችሁ ወይም ደግሞ ማሰብ ያለባችሁ ወይም ፎከስ ማድረግ ካለባችሁ ፎከስ ማድረግ ያለባችሁ ስለ ግንዱ ነው። ለምን? የግንዱ አይነት ፍሬ ስለምታገኙ። መልካም ግንድ ያለው ሰው መልካም ፍሬን፣ መራራ ክፋት ካለ ግን መጨረሻው ሪዛልቱ የግንዱ አይነት ነው። ይህ የሚያወራው ስለ ኔቸራችን ሳይሆን ማንነታችን በክርስቶስ ኢየሱስ አንድ ጊዜ ጣፋጭ ሆኗል ወይም ደግሞ ህይወት የሚባለውን የእግዚአብሔርን ህይወት ተካፍለናል። ግን ስለ ልባችን ስለ አስተሳሰባችን ሲያወራ አንድ ሰው ሲያስብ ወይም ደግሞ በልቡ ሲያከማች መልካም የሆነውን የእግዚአብሔርን አይዲያ ማከማቸት ከጀመረ የሚወጣው ከሱ በፍሬ መልክ በንግግር ወይም ደግሞ ውጤቱ የዛው የዘሩ አይነት ስለሆነ መጽሐፍ ቅዱሳችን አጥብቆ የሚያስተጋግ ፍሬውን ለመቀየር ግንዱን ወይም ደግሞ ያሳሰብ ምንጭ የሆነውን ልባችሁን ቀይሩ። ልብን ስንቀይር ውጤትን መቀየር እንደምንችል መጽሐፍ ቅዱስ ያስተምረናል። ዛሬም እንዳልኳችሁ በልባችን እርግጠኛ ሆነን የምናደርገው ነገር ውጤት ካለው ፍሬ ካለው ፍሬው የሚወሰነው በልባችን እንዳለው ነገር። ፍሬን አልበላም ማለት አይቻልም። ዘርን ነው መቀየር የምንችለው። ዘሩ ከተቀየረ ፍሬያችን የዘሩ አይነት ስለሆነ ዘሩን የግዴታ እንበላዋለን። ለዚህ ነው መጽሐፍ ቅዱስ ሰው በስጋው ስለሚዘራው ነገር ሲናገር ስለምዘሩት ነገር ተጠንቀቁ አለ። ከመንፈስ የሚዘራ ከመንፈስ ህይወትን ያጭዳል፣ ከስጋው ደግሞ የሚዘራ ከስጋው መበስበስን ያጭዳል። ስለዚህ ምን እንደምትዘሩ ተጠንቀቁ። የምንዘራው ነገር ፍሬ ሆኖ የምንዘራው ነገር ውጤት ሆኖ በእኔና በእናንተ ነገር ላይ ስለሚገለጥ፣ ስለዚህ መጽሐፍ ቅዱስ ደግሞ ሲያስተምረን ከሁሉ አስቀድመ ልብን ጠብቃል አይደል? ልባችንን ወይም አስተሳሰባችንን መጠበቅ። ይህንን ስንጠብቅ ለምንድን ነው ህይወት ተመልሶ የሚወጣው? ከዛ ከልባችሁ ነውና። ዛሬ ሁሉ ነገር የምናደርገው ለምሳሌ ቸርች መምጣት ልባችን ውስጥ ስላለን አይደል? ብዙ ነገሮችን አልፈን የምንመጣው ልባችን የሌለው ነገር ላይ ደግሞ አንድ ሰው ለምሳሌ ዛሬ እንዴት ቀረሰ? ሮብ ነው እንዴ? ረሳሁት ይላል። ረሳሁት ላለ ሰው ለምን ትረሳለህ አይባልም። መቀየር ያለብን ልቡ ላይ ያለውን ነገር ነው። ልባችን ውስጥ ካለ ምንም አይነት ነገር ምንም አይነት ዋጋ ቢያስከፍለን ልባችን ላለው ነገር ስለምንሰጥ፣ ስለዚህ ዛሬ አንድ በልባችን እርግጠኛ ስለምንሆንበት ነገር እንነጋገራለን። ለምሳሌ አይታችሁ ከሆነ በኤደን ገነት ውስጥ ወይም አዳም ያችን ዛፍ ያችን በለስ ሲበላ በጣም ስለ በለሷ ወይም በለሷ ላይ ብዙ ነገር ስላልተጻፈ እርግጠኛ ነኝ በለሷ አይደለም የገደለችው፣ አለመታዘዝን የገደለው። ግን ያልታዘዘው ይላችሁ ለሞት እርግጠኛ ነው ሰውዬው አይደል? ለምን? እግዚአብሔር ሲነግረው ከዚች ዛፍ እንዳትበላ፣ ምክንያቱም በዚህ በበላ ቀን ሞትን ትሞታለህ አይደል? መጽሐፍ ቅዱስም ተሸውዶ እንዳልበላ ይነግረናል። የተታለለው አዳም አይደለም።
ስለዚህ ባለመታለል በልብ እርግጠኝነት የወሰነው ውሳኔ አይደል በልብ እርግጠኝነት ያደረገው የተዘረጋው መዘርጋት መጨረሻ ላይ ሞት የሚባለውን ፍሬ ሰጥቷል። ሞትን ዝም ብሎ መሞት አይችልም ማንኛውም ሰው። ሞት ለመሞት ሞትን የሚያመጣ ዘር ወይም ሞትን ሊያመጣ የሚችል እንቅስቃሴ መንቀሳቀስ አለበት። ከዛ ያ ነገር ሞት ሆኖ ይገለጣል። ህይወትም እንዳጋጣሚ የሚገኝ አይደለም። እኔና እናንተ በክርስቶስ ኢየሱስ አምነን የወሰንን ቀን ያቺ ውሳኔ ህይወት የሚባለውን ፍሬ ሰጥቶናል። ስለዚህ ዛሬም እኔና እናንተ እለት እለት በምንኖረው ኑሮ የህይወትን ፍሬ ለመለማመድ አንድ ነገር በልባችን መተከል አለበት። ወይም ደግሞ ያ የሚተከለው ነገር በእግዚአብሔር ላይ ያለን መታመን ዛሬ ልነግራችሁ ፈልጋለሁ። ለምን በእግዚአብሔር ላይ ያለን መታመን ነገ ፍሬ ሆኖ ይገለጣል። ያ ፍሬ የጽድቅ ፍሬ ነው። ያ ፍሬ የሰላም ፍሬ ነው። ያ ፍሬ የበረከት ፍሬ ነው። ያ ፍሬ ደግሞ እግዚአብሔር የሚኖረው ኑሮ እንድንኖር የሚያስችለን አቅም ነው። ለዚህ ነው መጽሐፍ ቅዱስ አጥብቆ የሚነግረን ስለ ልባችን እንድንጠነቀቅ ወይም ደግሞ በአዲስ ኪዳን በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ዓለም አትምሰሉ ያለው ስለ አስተሳሰብ ነው የሚያወራው ወይም በልባችን ስላለው ነገር ነው። በልባችን የዓለም ነገር ካለ ፍሬው የዓለም ነገር ነው። የዓለም ነገር ደግሞ ሩቅ አትሂዱ። ጭንቀት፣ ግራ መጋባት፣ ተስፋ መቁረጥ፣ በኑሯችን ላይ ያለው ማንኛውም ደስ የማያሰኝ እግዚአብሔርን የማያስመስለን ኑሮ ሁሉ የዓለም ኮፒ ነው። ለምን? እግዚአብሔር ሲኖር አይተነዋል። የታየ ነው እግዚአብሔርን ሲኖር። እግዚአብሔር ሲኖር ያየ ነው በክርስቶስ ኢየሱስ ነው። ለምን? እሱ ተረከው ተባለ። ስለዚህ ሲተርከው የተረከው አንድ ነቀፌታ የሌለበት ተጨንቆ የማያቅ ግራ ተጋብቶ የማያቅ ተስፋ ቆርጦ የማያቅ አዝኖ አልቅሶ የማያውቅ ራሱ እግዚአብሔር ቢኖር የሚኖረውን ህይወት ገልጦ ያሳየን። ይህንን ግን ኢየሱስ ክርስቶስ ስለሆነ በአጋጣሚ የመጣ አይደለም። ለምን? መሪዎች ሁሉ የተገኙት ከኢየሱስ ነው። ኢየሱስም ለዚህ ነው ፍሬውን ለመቀየር ግንዱን ቀይራል። አስተሳሰባችን ሲቀየር አኗኗራችን ይቀየራል። ስለዚህ አሁን ኑሮን ለመቀየር መጀመሪያ አስተሳሰብን መቀየር ነው። አስተሳሰብ ባለፈው ፓስተር የተናገረ ነበር ስለ ፖዚቲቭ አስተሳሰብ ሳይሆን የምናወራው እግዚአብሔራዊ አስተሳሰብ ነው። እግዚአብሔራዊ አስተሳሰብ ፖዚቲቭ ምናምን አይደለም። አባታችን የሚያስበው ፖዚቲቭ ፖዚቲቭ ወይም ደግሞ እንትን ሊሆን ይችላል አይ እንትን ከማስብ ካለማስብ ብሎ ሳይሆን በማንነቱ ሲያስብ መልካም ነው የሚያስበው። ለዚህ ነው መልካም ፍጹምና ደስ የሚያሰኝ የእግዚአብሔር ፍቃድ ምን እንደሆነ እግዚአብሔር ሲያስብ የሚያስበው መልካም ነገር ነው። መልካም ለማሰብ ኔጌቲቭ ነገር ገልብጦ አይደለም የሚያስበው። በራሱ ሲያስብ አይምሮ ላይ ያለው እግዚአብሔር መልካም ነገር ነው። ዛሬም እኔና እናንተ ከኔጌቲቭ ነገር ጋር አልሞትም፣ አልቸገርም፣ ደሃሎንም፣ አልወድቅም ከሚል አስተሳሰብ ሳይሆን ለዚህ ነው ማነገረ የሚለውን የእግዚአብሔርን ቃል በደንብ አስቡት። አንዳንድ ነገሮች እግዚአብሔር ዘንድ ጭራሽ የለም። አሁን ተነስተን ዛሬ እምነት ይመስላል አልሞትም ምናምን ስትል መጀመሪያ ሞት የሚባለው ነገር ማን አመጣው? አረን እግዚአብሔር ካልነገረን ከውጭ የሰማናቸው ነገሮች እነሱን ነገር ለማሸነፍ አንዳንድ ፖዚቲቭ የሆኑ አስተሳሰቦችን እናስባለን። የእግዚአብሔር ሐሳብ ግን ከኔቸር የሚወጣ ነው። ከማንነታችን ስናስብ ከፍጥረታችን ስናስብ ልክ እያሰብን የምንገኘው ማንነታችንን ነው። ይህንን እንድናስብ የሚያደርገን ይኸውላችሁ ሁሉም ነገር ፍሬ ካለው ልባችንን ስንቀይር መጀመሪያ እግዚአብሔርን ማወቅ ያስፈልገናል። በእግዚአብሔር ለመታመን የሚቀድመው እግዚአብሔርን ወይም አባታችንን ወይም ምንጫችንን ማወቅ ነው። ምንጫችንን ስናውቅ ወይም ዘራችንን ስናውቅ እንደ ዘራችን እናስባለን፣ እንደ ዘራችን አክት እናደርጋለን ወይም እንደ ዘራችን እንመላለሳለን። ግን ሁል ጊዜ በዓለም ስላለን ወይም ደግሞ በወደቀው ዓለም አእምሯችን ብዙ ነገር ስለሆነ አሁን በጣም ትግሉም እሱን ለማሸነፍ ነው። ነገር ግን እሱን ለማሸነፍ የሚቀድመው ሴትል ማድረግ ነው። በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ምን እንደሆነ ማወቅ ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ስናውቅ በዛ ውስጥ ስለ ኔቸራችን ስለ ማንነታችን ማወቅ እንጀምራለን። ኢየሱስ ክርስቶስን ያሳረፈውን አነገልን ገራችሁ በዮሐንስ ወንጌል ምዕራፍ 8
የዮሐንስ ወንጌል ምዕራፍ 8 ቁጥር 14 ኢየሱስም መልሶ እንዲያላቸው እኔ ስለራሴ በመስክር ከየት እንደመጣውና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። እኔ ስለራሴ በመስክር ኢየሱስ ክርስቶስ ምን አይነት ምስክርነት እንደመሰከረ ታላችሁ? ከፈ ብለ አንብብልኝ ዳኒ። እኔ ያለም ብራኑ ነኝ ብሎ ተናገረ። ኢየሱስም እንደገና ለሰዎች እኔ ያለም ብርሃን ነኝ የሚከተለኝም የህይወት ብርሃን ይሆንልታል እንጂ ከቶ በጨለማ አይመላለስም አላችሁ። ኢየሱስ ስለራሱ የመሰከረው ምን ብሎ ነው መሰላችሁ? እኔ ያለም ብርሃን ነኝ አለ። ከዛ ስለራሱ ብቻ አይደለም የሚከተለኝም ፍሬዝ ጋር ይላችሁ። በእንደዚህ አይነት ውቀት ነው መሞላት ያለበት። መጀመሪያ ስለራሱ ሲናገር እኔ ያለ ያለም ብርሃን ነኝ። ስለራሳችን የምንመሰክረው ምስክርነት ምን አይነት ነው? ለዚህ ነው ከስጋ ከአከባቢ ከሰዎች ያመጣነው ነገር እኔ ብለን ካሰብን ፍሬያችንም እንዳልኳችሁ ያስተሰባችን አይነት ነው። የምንሰጠው ነገር ደካማ ነገር ነው። ለምን በልባችን ሌላ ነገር የለም። ኢየሱስ ግን ልብ ውስጥ ያለው እኔ ያለም ብርሃን ሆኜ ወደዚህ ምድር መጥቻለሁ ለኔ ብቻ ሳይሆን አለ እኔን የሚያምን የብርሃን ሆኜ ስለመጣው ከዛሬ በኋላ አለ በጨለማ ከቶ አይመላለስም። ከዛ በኋላ እኔ ስለራሴ በመስክር አለ። ምን ብሎ ስለራሱ መሰከረ? እኔ ያለም ብርሃን ነኝ ብሎ መሰከረ። እኔ ደግሞ የሚከተለኝ ወይም በኔ የሚያምንብኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶኑ አይመላለስም። ስለዚህ ዛሬ ስለራሳችን ምስክርነትን ለማግኘት መጀመሪያ እኔ ስለራሴ መሰከርኩት ባጋጣሚ አይደለም ማለት ስለራሴ ምናገረው አከባቢ ሰዎች የነገሩኝን አይደለም ማለት ስለራሴ ብናገር እንኳን ከየት እንደመጣው አውቃለሁ ከዛስ ወዴትም እንደምሄድ አውቃለሁ። ስለዚህ የምናገራቸው እውቀት የተሞላባቸው ነገሮች ምንጩ ከየት እንደሆነ ስለማውቅ ነው። እሺ ዳን ይቀጥልልን። ኢየሱስም መልሶ እንዲያላቸው እኔ ስለራሴ በመስክር ከየት እንደመጣሁና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። ምስክርነቴ ምንድነው ብሏል? እውነት ነው። በቃ ስለራሳችሁ እንድርግጠኛ ነው መሆን ያለብን። እሺ ቀጥልልኝ እንዴ። እናንተ ግን ከየት እንደመጣው ወይም ወዴት እንደምሄድ የምታውቁት ነገር የለም። ስለሱም አያውቁም ስለራሳቸውም አያውቁም። እሺ እናንተ እንደ ሰው አስተሳሰብ ትፈርዳላችሁ። እኔ በማንም አልፈርድም ቢፈርድም ከላከኝ ከአብ ጋር እንጂ ብቻዬን ስላልሆንኩ ፍርዴ ትክክል ነው። አያችሁ የላከው ራሱ ማን እንደሆነ ያውቃል። እስከ ቁጥር 20 ድረስ ዳንኤል የሁለት ሰዎች ምስክርነት ተቀባይነት እንዳለው በሕጋችሁ ተጽፏል። ስለራሴ የምመሰክር አንዱ እኔ ነኝ፣ ሌላው ምስክሬ የላከኝ አብ ነው። በቃ አሁን ኢየሱስ ክርስቶስ ስለራሱ ትክክለኛ የሆነውን ምስክርነት አግኝቷል። ስለራሱ ከመመስከሩ በፊት አብ ስለራሱ የመሰከረውን ነገር በልቡ ስለጻፈ ወይም ደግሞ በልቡ እርግጠኛ ስለሆነ አሁን ስለመታመን ልንገራችሁ። መታመናችን የሚመጣው አብን ከመስማት ነው። ወይም ደግሞ ምንጫችን ጋር ካለ ከትክክለኛ ህብረት ትክክለኛ መታመን ይወጣል። በምድር ላይ ስንኖር ልባችን ሊጸና ልባችን እርግጠኛ ሊሆን የተገባው በሁኔታዎች ላይ አይደለም። ማንም እግዚአብሔር አንድ ቀንም እንኳን መጥቶ ስለ ሁኔታው ስለ ችግሩ በቃ ከዚህ በኋላ ማዕበሉም ጸጥ ይላል አገርም ትረጋጋለች አይዞ ኢኮኖሚውም ያንተ ሁኔታ የበለጸገ ምናምን ብሎ አያውቅም። እሱን ምንም አይነት ፕሮሚስ የለንም። በሱ ላይ ልባችን እንዲያርፍ አልተፈለገም። ልባችን እርግጠኛ ሊሆን የተገባው የላከኝ አብ ምን እንደነገረኝ አውቃለሁ፣ ከየት እንደመጣው አውቃለሁ፣ ወዴትም እንደምሄድ አውቃለሁ። የብዙ ሰዎች ምስክርነት ለኔ አያስፈልገኝም። ለምን? በሕጋችሁ የሁለት ሰው ምስክርነት ይጸናል ተብሏል። ስለኔ የሚመስክር አንደኛው የላከኝ አብ ነው። እሱ መስክሮ ደግሞ እኔ ዝም አልልም አለ። እኔም ደግሜ እናገራለሁ አለ። ለምን? ምስክርነቱ የሚጸናው እሱ ሲናገር ብቻ ሳይሆን እሱ የተናገረውን መልሼ ስናገር ነው። ስለዚህ እውነተኛ ኮንፌሽን ማለት እሱ የነገረንን መልሰን ስንናገር ነው። ስለዚህ ኢየሱስ ስለነሱ ብሎ አይደለም ኮንፌስ የሚያደርገው፣ በነሱ ፊት ለመክበር አይደለም፣ ማንነቱን ነው የሚናገረው።
የላከኝ እሱ ስለማቅ እኔ የዓለም ብርሃን ነኝ። ነገሩንም ለመለወጥ አይደለም ብርሃን ነው ወደ ምድር የተላከው። ለዓለም ሁሉ የሚያበራ ብርሃን ለኛ ተሰጠን። ስለዚህ እሱ ብርሃንነቱን አውቋል፣ ማንነቱን አውቋል። ዛሬ ማን ነገር ልንገራችሁ፣ ብዙ ነገር እርግጠኛ የምትሆኑበት ነገር ከውጫዊ ነገር ከሆነ ነገሮች ጸንተው እንደማይኖሩ እንናገራለን። የዓለም ሁኔታ የኢኮኖሚ ዶላሩም በሚቀጥለው ወር ይረጋጋል የሚል ፕሮሚስ የለንም። ዓለም እንደፈለገች ትቀዣበራለች። አንዴ ይወጣል አንዴ ይገባል። ለዚህ ነው ከምድር ከተነሳ ኑሮ ራሱ ተራራና ዝቅታ ነው። በተራራ በሸለቆ አንዴ ሲወጣ አንዴ ሲወርድ አንተ ከኔ ጋር ነበርክ። እግዚአብሔር ግን መውጣትና መውረድን አያውቅም። መውጣት መውረድ የኛ ዓለም ነው። ስለዚህ ሲወርድም ከኔ ጋር ነ ሲወጣም ከኔ ጋር ነ። ግን ኢየሱስ ያለው አብ ከኔ ጋር ነው ብቻዬን አይተወኝም ማለት ስለ ሁኔታው አይደለም። አብ ከኔ ጋር ካለ ደግሞ ነገሮችን እንዴት ማኔጅ እንደማደርግ ነገሮችን እንዴት እንደማሸንፍ በልቤ እርግጠኛ ነኝ። እርግጠኛ የሆንኩት ስለ ነገሮች ሳይሆን እርግጠኛ የሆንኩት ስለ ላከኝ አብ ነው። ዛሬ ስለ ምንጫችሁ ትክክለኛ ነገር በልባችን እርግጠኛውን የምንኖረው ኑሮ እንዳትረሱ ፍሬ አለው። እያንዳንዱ ነገር አሁን ያፈራነው ፍሬ ያስተሳሰባችን ነው ወይም በልባችን ያለው ያህል ነው። ስለዚህ ስለ ነገሮች ስናስብ አናኔ ነገሮች ጥሩ ሲሆኑ በዛ ሁኔታ ላይ እንረጋጋለን። ለምን? የልባችን መረጋጋት የተቀመጠው በሁኔታው ነው። ግን ዛሬ ሁኔታውን እንተውና የላከኝ አብ ብለን እንጀምር። ይኸው እንደዚህ አይነት እረፍት፣ እንደዚህ አይነት የልብ መታመን የሚመጣው እሱን በማወቅ ላይ ልባችን እርግጠኛ ሲሆን ፍሬያችን የዛው አይነት ነው። ሰላም ነው፣ ጽድቅ ነው፣ እረፍት ነው። ፕሬዝ ጋድ። ስለዚህ ዛሬ አንድ ነገር ይውላችሁ፣ ይህንን የእግዚአብሔርን ቃል ስንሰማ የእግዚአብሔር ቃል የሚለውጥ ነው፣ ሪስቶር የሚያደርግ ነው፣ ነፍሳችንን እንዳልነበረች የሚያደርግ ነው። ስለዚህ ከዛሬ በኋላ እርግጠኛ የምሆነው አንድ ጊዜ ጳውሎስን በጣም ደስ ይለኛል፣ ገላትያ ላይ ገላትያ ምዕራፍ 2 ስለ ኑሮ ሲናገር እኔ ላንብብላችሁ። ቁጥር 20 ከክርስቶስ ጋር ተሰቅያለሁ ከእንግዲህ እኔ አልኖርም። የሚያወራው ስለ ኑሮ ነው። እኔ አልኖርም ነገር ግን ክርስቶስ በውስጤ ይኖራል። አሁን በስጋ የምኖረው ኑሮ በምን? በስጋ በዚህ በፊዚካል ዓለም የምኖረው ኮራፕትድ በሆነው በወደቀው ዓለም የምኖረው ኑሮ በተበላሸው በወደቀው ዓለም ኃጢአት በበዛበት በዚህ ዓለም የምኖረው ኑሮ ግን አለ ፕሬዝ ጋድ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ወይም የልብ እርግጠኝነት ነው። ኑሮን ስኖር ኑሮ የሚኖረው በልብ እርግጠኝነት ነው። ያ የልብ እርግጠኝነት ፍሬ አለው። ይህም ፍሬ የማፈራው ማፍራት የጀመርኩት አሁን በዚህ ዓለም ምን አይነት ዓለም እንደሆነ በስጋ ነው ያለው። በስጋ የምኖረው ኑሮ ሌላ ኑሮ አላስፈለገኝም። ሌላ አይዞባይ ጎሽ የሚል ሌላም ነገር አላስፈለገኝም። አሁን ልኖር ሳስብ እኔን በወደደኝ ፕሬዝ ጋድ አያችሁ፣ በወደደኝ መውደድ ብቻ አይደለም ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው። በዚህ በእግዚአብሔር ልጅ ላይ ባለን እምነት የምንኖረው ኑሮን አስተውላችሁታል? በቃ ሰማይም ስንሄድ እኮ እንደዚህ አይነት ኑሮ ነው የምንኖረው። ኑሮ አይለያይም አለ። ኑሮን የለየው ግን አንድ ነገር ነው አለ፣ በስጋም ብኖር አለ ፕሬዝ ጋድ በሱ ላይ ባለኝ በልብ እርግጠኝነት ነው። ስለዚህ ሁላችሁ ዛሬ ጭንቀት የመጣው በስጋ በጣም ተስፋ መቁረጥ ፍርስትሬሽን የምንላቸው ነገሮች የመጡት ከመሰረታችን ወይም ደግሞ ከነዚህ ሰላም ደስታ የመንፈስ ፍሬዎች የምንላቸው ወይም እግዚአብሔር ሲኖር የሚኖርባቸው የእግዚአብሔር ባህሪያት ከዛ የምንጎድለው በስጋ መመላለስ ስንጀምር። ስጋ ደግሞ ሁሉ ጊዜ በማየት ነው የሚኖረው አይደል? በቃ ሰላይ ነው። የሆነ ነገር ሲሆን አሪፍ ነው ይላል፣ አረ ጉድ ነው ይላል። ለዛ ነው እነዛም ሰዎች እኮ ይላችሁ በስጋ ሰላም ናቸው እኮ በመንፈስ ተመርተው ወደ ከነአን ትገባላችሁ መሬቷ ምናምን ሲሉ የሆነ ሰዓት በእምነት ነበሩ፣ ከዛ በስጋ ሲመላለሱ ይሰለልልናሉ።
ተሰልሎም እኮ ሌላ ውጤት አልመጣ የመጣው ማርና ወተት በጣም ምድሪቷ ፍሪያማን አተባሉ ግን ልባቸው ስለሸፈተ ቢቀምሱም መሄድ አቃታቸው ለምን የሚከደው በልብ እርግጠኝነት ስለሆነ ከልብ እርግጠኝነት በጎደሉበት ነገር ፍሪያማ መሆን ስለማይችሉ ከዛ አይታችሁ ከሆነ ምድሪቷ በጣም እንደዚህ ናት ወተት ማር ታፈሳለች ይሄው ከፍሪዋም ይሄው እቺ ነን የመሰለ ነው ሲባል ደግሞ ሌላ ምክንያት ፈለጉ እኛ በእነሱ ፊት ስንታይ አይደል መጀመሪያ በሰው ፊት ማን ታዩዋላችሁ አይደል እግዚአብሔር ነው ያወጣቸው ለም ሲናገሩ በጸናች ክንዱ ነው ያወጣናል አጥቶ ደግሞ መንገድ ላይ ሊተዋቸው አይደለም ግን እነሱ የልባቸው የመጨረሻ ነገር በሚታይ ነገር ሲሆን በርግጥ ከነሱ እኮ ይረዛዝማሉ ረጃጅሞች ናቸው የሚያስፈሩ ናቸው ቅጥራቸው እንደዚህ የተመሸገ ነው በቃ ልክ እንደዚህ ሲሆኑ ይሄ መቼም እግዚአብሔር ሰላም አርጎ አርሶ ምናምን አይደለም የሚያስገባቸው እነዚህ ያሉት ይገባላችሁ ነው ያለው አሁንም ለዚህ ነው ምንም ተስፋ የለንም የምድር ተስፋ ዜሮ አንዳች ተስፋ የለም ስለ ኢኮኖሚው ስለ ሀገሩ ስለ ምንም የምንሰጠው ተስፋ የለም ያን ተስፋ ምናልባት በእምነት እኛ የምንቀየረው እንጂ እግዚአብሔር መጥቶ የምድር ኢኮኖሚ የሚቀጥለው አመት ምርጫው እንትኑ የምንኖረው እንዳትረሱ በወደቀው ዓለም ሁሉ ነገር የእግዚአብሔር መንግስት ብቻ ላት የጸናችሁ ስለዚህ አሁን ነገ ምን ይሆናል ከነጎዳ ምንም አይሆንም እኔ ግን የምኖረው ኑሮ ብለን መጀመር አለበት በስጋ የምኖረው ኑሮ የተመሰረተው በሆኑ ሰዎች አሳሰብ ላይ ሳይሆን በእግዚአብሔር ልጅ ላይ ባለኝ እርሱ በወደደኝ ራሱ ስለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ዛሬ ይህንን ነገር ካላወቅን ይህንን ማወቃችን ነው የልብ እርግጠኝነት የሚያመጣል ኢየሱስ ስለዚህ ነው ብናገር የተናገርኩት ከልቤ እርግጠኛ ስለሆንኩ ነው እርግጠኝነቴ ደግሞ ምንድነው አለ ከየት እንደመጣው ወዴት እንደሚሄድ አውቃለሁ የላከኝንም አውቃለሁ ለምን እንደላከኝም አውቃለሁ ዛሬ እኔና እናንተም እርግጠኛ መሆን ያለብን ከየት እንደመጣን ወዴት እንደሚሄድ ማን እንደላከን ከኛ ጋር ያለው ማን እንደሆነ ካወቀን ፕሬዝ ጋድ ከዛ በኋላ ምን እንደምንል ታውቃላችሁ ልክ እንደነ ዳዊት አምላካችን መጠጊያችንና ኃይላችን ዳን ኢየሱስን ቃል አንብብልን መዝሙር 46 ላይ ልክ መታመኛችን ማን እንደሆነ ወይም ደግሞ የታመነው ምን እንደሆነ ሲገባን ይህን ነገር እንዳትረሱ ዝም ብለን ተነስተን አምላካችን መጠጊያችን ማለት አንችልም በቃ አልፈራም አልናወጥም ማለት አንችልም እንዳትረሱ መጀመሪያ ኢየሱስ ያለው ፍሬውን ለመቀየር ግንዱን ቀይሯል ሰው በልቡ የተሞላው ነው ስለዚህ ዛሬ ሙላታችን የሚመጣው ከእግዚአብሔር ቃል ከእግዚአብሔር አስተሳሰብ ነው 46 ከቁጥር 1 ጀምሮ ዳንኤል አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው ስለዚህ ምድር ብትነዋወጥ እንኳን ተራሮች ወደ ባህር ጥልቅ ቢሰምጡ አንፈራም ውሆች ቢያስገመግሙ አረፋ ቢደፍቁም ተራሮችም ከውሆች ሙላት የተነሳ ቢንቀጠቅጡም አንደነግጥም እሺ እዚህ ጋር ቆምልኝ ይህን ሁሉ ያናገረው ይህ ሁሉ ኮንፊደንስ የመጣው ከአንድ ነገር ነው አምላኩ ማን እንደሆነ ከማወቁ ነው አምላካችን መጠጊያችንና ኃይላችን በዚህ ዓለም ካለው መከራ የሚያድነን የቅርብ ረዳታችን እንዳትረሱ የሰው ረዳትና እግዚአብሔር ረዳታ ይለያያል አይደል እግዚአብሔር ሲረዳ ሙሉ ለሙሉ ነው የሚረዳ ከዛ ተራሮች ቢናወጡ አሁን እኔና እናንተ ለምንኖርበት ዘመን ምናቀርባቸውን እነዚህ ሪዝኖች እኔ እኮ እንደዚህ ስለሆነ ነው አገሪቷ ያው ሶስተኛ ሀገር ነው እንትኑም ዓለሙም ምናምን ሶስተኛ ዓለም አንደኛ ዓለም ይባል የለም የልብ መረጋጋት ነው አይደል እዚህ መፍራት ከጀመር ከየትም ትፈራል እንደ ኢየሱስ ደግሞ ሲወልም ሄደ ነፍሴን አትተዋትም ልቤ ደስ ይለዋል በቀኝ የዘላለም ፍስሐ አለ ማለትም ትችላለህ ስለዚህ የቦታ ጉዳይ ሳይሆን የልብ ጉዳይ ነው
በልቡ ሰው መልካም ካሰበ እንዳትረሱ መልካም መዝገቡን አውጥቶ ይኖራል። አሁንም በልባችን እርግጠኛ የሚያደርገን እንደዚህ አይነት ኮንፊደንሶችን የሚሰጠን ፕሬዝ ጋድ አምላካችን ማን እንደሆነ سنናውቅ ነው። አምላካቸውን የሚያውቁ ህዝብ ይበረታሉ። ስላለን እኮ አይደለም ስላወቅን ያለንን ማወቅ ተጠቃሚ ያደርገናል። ያለንን አለማወቅ ደግሞ ከጥቅም ያጎድለናል። ስለዚህ እግዚአብሔር በምን መልኩ እንደሚሰራ አምላካችን መጠጊያችንና ኃይላችን ባገኘን ከዛ በኋላ ቁጥር 5ን አንብብል። እኔ በጣም ያሳቀኝ ቅድም ያየሁት ውሃዎች ራስ ቢገነፍሉ ይላል እኛን ፈራማል። ቁጥር 5 እግዚአብሔር በመካከሏ ነው አትናወጥም አምላክ በማለዳ ይረዳታል። ህዝቦች በአመጽ ተነሱ መንግስታትም ወደቁ። ቁጥር 10 ላይ አሁን ከዛ ስለምድሩ ይናገራሉ። በማል ካለን ሰዓት ነው ምድር እንደዚህ ተሆናለች እንደዚህ ተሆናለች እኛ ግን ይላል እኛ ግን ያለ ይናገራል። አሁን ቁጥር 10 ላይ ንገረኝ እረፉ እኔ አምላክ እንደሆንኩም ወቁ። በቃ እዚህ ጋር እረፉ ተደመደመኩ። የልብ እርግጠኝነታችን እዚህ ጋር ነው። እረፉ ዝም ብሎ ማረፍ የለም። እረፍት የሚመጣው ከማወቅ ነው። እኔም አምላካችሁ ለእኛ ለእናንተ ደግሞ አባታችሁ እንደሆንኩ ወቁ። ይሄኛው እውቀት ይሄኛው የልብ እርግጠኝነት ምን ያስብላል መሰላችሁ? ምድር ብትነዋወጥ ውሃውም ቢገነፍል እዚህ ጋር ነገስታት መንግስቶች ተናወጡ ምናምን ይልና ግን ረፍታችሁ እዛ ውስጥ አይደለም ያለው። ረፍታችሁ ያለው እረፉ እኔም አባታችሁ እንደሆንኩ ምንጫችሁ እንደሆንኩ ከኔ እንደተገኛችሁ በኔ ዓለም መናወጥ እንደሌለ በኔ ዓለም ግራ መጋባት እንደሌለ ወቁ። ያውቀት ምን ያረጋችኋል? በእረፍት ያኖራችኋል። ያውቃለሁ በል ይሻላል። ምንድነው ሌላ ነገር እኮ ወቁ አልተባል። በቃ ይሄ ስለሁኔታው ምን የማንናወጥበት 9 መንገድ 10 መንገድ አይደለም። እሱ ምንጭ እንደሆነ አውቃለሁ። አሜን። ከዛ በኋላ ስለሚመጡት ጉዳዮች ስለነገሮች ምናም እኛ ባይ ዲፎልት ጸንተን ወይም ደግሞ አርፈን ነው የምንገኘው። የሆነ ነገር በቃ አልፈራም በኢየሱስ ምናም ብለን ሳይሆን ነገሩ የተናወጠ አርፈን እንገኛለን። ረፍታችን ያለው አሁንም እንዳትረሱ ፕሮሚሳችን ያለው እኔ አባታችሁ እንደሆንኩ ወቁዋል። በኔ መወደዳችሁን ወቁ። ቀደም በወደደኝና ራሱን ስለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ይሆናችሁ። በቃ ሪሊዝ የሚያደርገን የሚያገናኝ ነገሩ ዞሮ ዞሮ አባቱን ከማወቅ ጋር ነው። እሱን ካወቅ በዛው ውስጥ ራሳችንን እናውቃለን። በዛው ውስጥ ተልኳችንን እናውቃለን። በዛው ውስጥ የማናውቀው ነገር የለም። የእግዚአብሔር እውቀት ደግሞ ረፍትን ያመጣልናል። በዚህ ሁኔታ ሁሉ ረፍትን ወይም ደግሞ እረፉ ከዛ እስከ ቁጥር 10 እስከ መጨረሻው ምብል እንዳንይ እረፉ እኔ አምላክ እንደሆንኩም ወቁ። በሕዝቦች ዘንድ ከፍ ከፍ ላለው በምድርም ላይ ከፍ ከፍ ላለው የሰራዊት አምላክ ከኛ ጋር ነው። ያዕቆብ አምላክ መጠጊያችን ነው። ፕሬዝ ጋድ። በቃ ይሄ ነው ጉዳዩ። ይሄ ነው እሱ መጠጊያችን ነው እሱ አምላካችን ነው። ሲነግራቸው እኔ በምንም ዘንድ ከፍ ያልኩ ነኝ። እሱን ከፍታ ካወቃችሁ በዛ ከፍታ ልክ ራሳችሁን ይው ለምን ረዳታችን ሌላ አይደለም።